ኦሮሚያ ክልል ቀለም ወለጋ ዞን ደምቢ ዶሎ ከተማ አደባባይ ላይ የደንብ ልብስ የለበሱ የመንግስት የጸጥታ ኃይሎች አንድ ወጣት በዝብ ፊት ገድለዋል ሲሉ ያከባቢው ነዋሪዎች ዛሬ ለዶቼ ቬሌ ዲደብሊው ተናገሩ። ዶቼ ቬሌ አነጋግራቸው ነዋሪዎች አማኑኤል ወንድሙ ከበደ የተባለ ወጣት ትናንት አደባባይ ላይ ሲገደል ከመአት ውጪ በምን ምክንያት እንደተገደለ አናውቅም ብሏል። የዞኑ አስተዳደርና ጸጥታ ጽፈት ቤት በበኩሉ የአባት ወርቢያ ባል ነው ያሉት ወጣት በሁለት ሰዎች ላይ ጥቃት ፈጽሞ በመሸሽ ላይ ሳለ እርምጃ ተወስዶበታል ብሏል። ተይዞ ተገደለ የሚባለው ሐሰት መሆኑን ይልቁንም ጥቃት አድርሶ ወደ ጫካ ሲሸሽ በጸጥታ ኃይላት ተመቶ ነው የሞተው ሲሉም አስተባብሏል። የደምቢ ዶሎ ከተማ ቀበሌ 01 ነዋሪ የሆኑት አቶ አብዱል ራዛቅ ትናንት ጧት 3 ሰዓት ላይ ግድያው መፈጸሙን ለአሶሳ ወኪላችን ተናግሯል። dan tu aja dah makan je dah makan bawa dah nak macam ni bawa tu lah tu ayah dah ni yang dah belum kerja tu aku awak deh. የተገደለው ወጣት አማኑኤል ወንድሙ ይባላል። በምን ተጠርጥሮ እንደተያዘ አናውቅም። በደምቢ ዶሎ 01 ቀበሌ በሚገኘው አደባባይ ላይ ነበር የተገደለው። ወደ ፖሊስ ጣቢያም ሆነ ለህግ ይቅረብ አልተባለም። ብዙ ሰዎች በወቅቱ ተሰብስበው ነበር። ፖሊሶቹም ያከባቢ ሚሊሻዎችም ነበሩ። በዞናችን ያለው የጸጥታ ችግር በጣም አሳሳቢ የሆነ ነው። ወጣት አማኑኤልን የሚያሳይ የተንቀሳቃሽ ምስል ከትናንት ጀምሮ በማህበራዊ መገናኛ አውታሮች እየተንሸራሸረ ይገኛል። ዛሬ አስቻለው የፌደራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የናቶ ጆዋር መሐመድ መዝገብ የምስክሮች አስማም ሂደት ላይ ሊሰጥ የነበረውን ውሳኔ አራዘመ። ፍርድ ቤቱ ከዚህ ቀደም ሚያዝያ 20 ቀን 2013 ዓ.ም ምረት ተከሳሾች ባልቀረቡበት የተከሳሾች ጠበቆችና ከሳሽ ጠቅላይ አቃቤ ሕግ በማከራከር ለመወሰን ለዛሬ ቀጠሮ ይዞ ነበር። ይሁንና ዛሬ 3 የተከሳሾች ጠበቆች እንዲሁም ከሳሽ አቃቤ ሕግ ውሳኔውን ለመስማት በቀረቡበት ችሎት ፍርድ ቤቱ ውሳኔውን ለማሰማት ተለዋጭ ቀጠሮ ለግንቦት 11 ቀን 2013 ዓ.ም ምረት ሰጥቷል። ይግባኝ ሰሚ ችሎቱ ውሳኔውን ያራዘመው በኤሌክትሮኒክስ የተቀዳው ድምጽ ወደ ጽሑፍ ተቀይሮ አለመጠናቀቁን በመክንያትነት በማቅረብ ነው። 24 ተከሳሾች የተካተቱበት የናቶ ጆዋር መሐመድ የክስ መዝገብ ስር የተካተቱ ተከሳሾች ላይ ምስክሮች ከመጋረጃ ጀርባ ስማቸው ሳይጠቀስ በዝግ ችሎት ይሰማልኝ ያለው አቃቤ ሕግ አቤቱታው በከፍተኛ ፍርድ ቤት ውድቅ በመደረጉ ነበር ለጠቅላይ ፍርድ ቤት አቤት ያለው ሲል የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። በሶማሊያ ድንበር አቅራቢያ የነበሩ 3 የኬንያ ፖሊሶች በአሸባሪዎች ጥቃት መገደላቸውን አሶሺየትድ ፕሬስ የዜና ምንጭ ዘገበ። ጥቃቱን ያደረሰው ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የሶማሊያው እስልምና አክራሪ ታጣቂ ቡድን ነው። ቡድኑ ፖሊሶቹን ከመግደሉ ቀደም ብሎ የመገናኛ አውታሮችን ለማሰናከል ዋጂር በተባለ ቦታ የሚገኝ የቴሌኮሙኒኬሽን ማማ ላይ የሮኬት ጥቃት መሰንዘሩም ተዘግቧል። አልሸባብ የተባለው ታጣቂ ቡድን ኬንያ የሰላም አስከባሪ ወታደሮቿን ሶማሊያ በመላኳ የበቀል እርምጃ እንደሚወስድ በተደጋጋሚ ሲገልጽ ይሰማል። የምስራቅ አፍሪካዊቷ ኡጋንዳ የረጅም ዘመን ፕሬዝዳንት ዩዌሪ ሙሴቬኒ ለስድስተኛ ጊዜ ቃለ መሐላ ፈጸሙ። በቃለ መሐላ ስነ ስርዓቱ ላይ ምንም እንኳን የኮሮና ተዋሲ በአገሪቱ ቢስፋፋም በሺዎች የሚቆጠሩ ሰዎች ዋና ከተማይቱ ካምፓላ በሚገኝ ክፍት ስፍራ ላይ መታደማቸው ተዘግቧል። ዩዌሪ ሙሴቬኒ ተጭበርብሯል የሚል ክስ በተሰነዘረበት ምርጫ ተቀናቃኛቸው ቦቢ ዋይኔን በ58% በልጠው ማሸነፋቸው የተነገረው ኮራት በፊት ነበር። ከምርጫ ድምጽ አሰጣጡ በፊት ቦቢ ዋይኔ በተደጋጋሚ ጊዜ አታስሮና የቆም እስረኛ ሆኖ ነበር። ተቀናቃኛቸው ቦቢ ዋይኔ በሚለው የጥበብ ስሙ የሚታወቀው ሮበርት ኪያጉላኒ ዩጋንዳ ውስጥ ታዋቂ የፖፕ ሙዚቃ አቀንቃኝም ነው። የቦቢ ደጋፊ የሆኑ 500 ሰዎችም ቀደም ሲል በዩዌሪ ሙሴቬኒ ደንነቶች ተጠልፈው በመወሰድ መታሰራቸው ተዘግቧል። የምትከታተሉት ከቦን ከተማ የራይኑን ዛቅራቢያ የሚያሰራጨውን የዶቼ ቬሌ ዲደብሊው የዓለም ዜና ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳንና ደቡብ ሱዳን በሚጋጩባት የአብዬ ግዛት የሰፈሩ የድርጅቱ ሰላም አስከባሪዎችን ቆይታ አራዘመ። ምክር ቤቱ ትናንት በሙሉ ድምጽ ባሳለፈው ውሳኔ የሰላም አስከባሪዎቹን የአብዬ ቆይታ እስከ ጎርጎሪዮሱ ህዳር 15 ቀን 2021 ድረስ አራዝሟል። ከዚሁ ጋር የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰላም አስከባሪው ተልእኮ ላይ ስልታዊ ግምገማ እንዲያካሂዱና
በደቡብ ሱዳንና በሱዳን ያለው ፖለቲካው ሁኔታ አጥንተው ከጎርጎሪዮሱ መስከረም 30 ቀን 2021 በፊት ለምክር ቤቱ እንዲያሳውቁ ተጠይቋል። ጉተሬስ ተልከውን እንዴት አዲስ ቅርጽ ማስያዝ እንደሚቻልና የሚያበቃበትን መንገድም እንዲጠቁሙ ነው የሚጠበቁት። ይሁንና ከዚህ ቀደም ጥያቄ የቀረበላቸው አንቶኒዮ ጉተሬስ የተባበሩት መንግስታት ድርጅት ያብየ ሰላም ተልኮ እንዲያበቃ ሱዳንና ደቡብ ሱዳን ስምምነት ላይ ሊደርሱ ይገባል ሲሉ ባለፈው ወር አሳስበው ነበር። በእስራኤል ፍልስጤም ግጭት የሟቾች ቁጥር ጨመረ። ካለፉት 6 አመታት ወዲህ ጂግ አደገኛው በተባለው ግጭት ጋዛ ውስጥ ቢያንስ እስካሁን 53 ሰዎች መገደላቸው ተዘግቧል። 6 ሰዎች ደግሞ እስራኤል ውስጥ መገደላቸውን ያኪን ቤት ምንጮች ጠቅሷል። እስራኤል የጦር ጀቶች በተጠኑ የሃማስ ታጣቂዎች ላይ ጥቃት ሰንዝረው በርካታ የሃማስ የስለላ መሪዎችን ገድሏን ብላለች። በሌሎች ጥቃቶች ደግሞ ፍልስጤሞች ሮኬት የሚያስወነጭፉባቸው ስፍራዎች የሃማስ ጽፈት ቤትና የሃማስ መሪዎች መኖሪያ ቤቶች መደብደባቸውን ገልጣለች። ሆኖም ጋዛ ውስጥ በርካታ ሰዎች የሚኖሩበት ህንጻ በጥቃቱ መደርመሱ ተገልጧል። እስራኤል ኗሪዎች መኖሪያቸውን ለቀው እንዲወጡ ቀደም ሲል ማስጠንቀቋንም ሮይተርስ የዜና ምንጭ ዘግቧል። በዛሬው ዕለት እስራኤል በመቶዎች የሚቆጠሩ የጦር ጀቶች ድብደባዎችን ፈጽማለች። ፍልስጤማውያን ሚሊሻዎች በበኩላቸው ወደ ቴል አቪቭና ደቡባዊ ከተማ ወደነችው ቤርሳቤ እጅግ በርካታ ሮኬቶችን አስወንጭፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን ለማስቆም ማንኛውንም ነገር እንደሚያደርጉ አስጠንቅቋል። צריך להבין שדבר ראשון אנחנו רוצים לעצור מדרג ימנשאו קדמיו גודאי יהן יאלה מרגגת מאבל מסקום מהונון מרדת יספלגנאל יהן למסקום በየአክት አጫው ለተግባር እንዲከሳቀሱና እንዲያወግዙት ለሁሉም ማህበረሰብ መሪዎች በተለይም ለአረብ ማህበረሰብ መሪዎች ጥሪ አስተላልፋለሁ። ስራት ለማስጠበቅ እንዲሁም ለእስራኤል ዜጎችና ለእስራኤል ከተሞች ጸጥታ ለማስፈን ብሎም ደህንነት ለማስጠበቅ በማንኛውም ሁኔታ በጆቻችን ያሉትን የሉዓላዊነት ስልጣኖች እንጠቀማለን። የፍልስጤም ምንጮች የተኩስ አቁም ስምምነት እንዲደረግ ግብጽ፣ ኳታርና የተባበሩት መንግስታት ጥረት ቢያደርጉም አልተሳካም ብሏል። ከዛሬ 7 ዓመት በፊት ለ50 ቀናት ቀጥሎ በነበረው የእስራኤል ፍልስጤም ግጭት በርካቶች መገደላቸውና ንብረት መውደሙም ይታወሳል። በሌላ ዜና ሩሲያና ቻይና ደማፋሳሹ የእስራኤል ፍልስጤም ግጭት እጅግ እንዳሳሰባቸው ተናግሯል። የሩሲያ ምክትል ጠቅላይ ሚኒስትር ሰርጌ ቨርሺኒን እስራኤል በፍልስጤም ግዛቶች ውስጥ ሁሉንም ስፍራዎች በአስቸኳይ እንድታቋርጥ ጥሪ አስተላልፏል። ሞስኮ የኢየሩሳሌም የይርጋ ጥያቄ ሊከበር ይገባል ብላለች። ቻይና በበኩሏ እስራኤልና የፍልስጤም ግጭት እጅግ እንዳሳሰባት በመግለጽ ባስቸኳይ እንዲያበቃ ሁሉም ወገኖችም ከተጨማሪ ጥፋት እንዲታቀቡ አሳስባለች። ትናንት በአንድ የሩሲያ ትምህርት ቤት ውስጥ ሽጉጥ በታጠቀ ታዳጊ ወጣት የተገደሉት ተማሪዎችና የትምህርት ቤቱ ባልደረቦች ስርዓተ ቀብር ዛሬ ተፈጸመ። በአመዛኙ ሙስሊሞች በሚኖሩባት የሩሲያዋ የታታርስታን ግዛት ዋና ከተማ ካዛ ማክል በሚገኘው በዚህ ትምህርት ቤት በወጣቱ የተገደሉት 7 ተማሪዎችና 2 የትምህርት ቤቱ ሰራተኞች ነበሩ። የሟቾቹ ቤተሰቦችና በርካታ ዘንተኞች በቀብሩ ላይ ተገኝቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ለሟቾቹ ቤተሰቦች ሀዘናቸውን ገልጸው የአገሪቱ ህግ አውጪዎች ጠንካራ የጦር መሳሪያ መቆጣጠሪያ ህግጋትን እንዲያወጡ ጥሪ አቅርቧል። ሌሎች ባለስልጣናት ደግሞ በኢንተርኔት ላይ ጥብቅ ቁጥጥር እንዲደረግ አሳስቧል። የ19 ዓመት ወጣት ነፍሰ ገዳይ በቅርቡ ከአንድ የቴክኒክ ኮሌጅ ተባረረ። የቀድሞ የትምህርት ቤቱ ተማሪ ነበር። አንድ ግድያውን የሚያጣራው ቡድን ባልደረባ እንዳሉት ወጣቱ የአእምሮ ህመምተኛ ሲሆን በተደጋጋሚ በሚያጋጥመው ከባድ ራስ ምታት ምክንያት የህክምና እርዳታ ይደረግለትም ነበር ብሏል። በቤት ውስጥም በተለይ በዚህ አመት ተቆጭና ግልፍተኛ እንደሆነ ቤተሰቦቹ ተናግሯል። ወጣቱ በትምህርት ቤት ውስጥ ተኩስ በተከፈተበት ወቅት በአንድ ተማሪዎች ካደጋው ለማምላጥ በመስኮት ሲዘሉ ታይቷል። የሟቾቹ ተማሪዎች እድሜ ከ13 እስከ 14 አመት ድረስ ነው። ካደጋው ለማምለጥ ሲሞክሩ ጉዳት የደረሰባቸው 20 ተማሪዎች ህክምና ላይ ይገኛሉ። 3 ታዋቂዎችም እየታከሙ ነው። ይህ ዶቼ ቬሌ ሬዲዮ ነው። አርማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን።
በኦሮሚያ ክልል ወለጋ ዞን ደምቢዶሎ ከተማ አደባባይ ላይ የደንብ ልብስ የለበሱ የመንግስት የጸጥታ ኃይሎች አንድ ወጣት በዝፊት መግደላቸውን ያከባቢው ነዋሪዎች ዛሬ ለዶቼ ቬለ ተናገሩ። የምስራቅ አፍሪካዊቷ ኡጋንዳ የረጅም ዘመን ፕሬዝዳንት ዩዌሪ ሙሶቬኒ ለስድስተኛ ጊዜ ቃለ መሐላ ፈጸሙ። ዜናው በዚያው አበቃ። መልካም ጊዜ። ጤና ይስጥልኝ።